ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ እንግዲህ በፒኤችፒ ቱቶሪያላችን ወደ ክፍል 11 ደርሰናል ማለት ነው። ስለዚህ በዛሬው ክፍል ደግሞ የፒኤችፒ የተለያዩ ኦፕሬተሮችን ፒኤችፒ ሰፖርት የሚያደርጋቸው በጣም ብዙ አይነት ኦፕሬተሮች አሉ ማለት ነው። ስለዚህ እነዚህ ኦፕሬተሮች ምን አይነት ናቸው፣ ምን አይነት ኦፕሬሽንስ ይዘዋል፣ እንዴት ልንጠቀማቸው እንችላለን የሚለውን ሁሉንም ፒኤችፒ ሰፖርት የሚያደርጋቸውን ኦፕሬተሮች በዚህ ቪዲዮ ሁሉንም እናያለን ማለት ነው። ስለዚህ ሁሉንም የፒኤችፒ ኦፕሬተሮችን ዛሬ በዚህ ቪዲዮ በቂ የሆነ ትምህርት ታገኙበታላችሁ ማለት ነው። ስለዚህ እንደተለመደው ወደ ትምህርቱ በቀጥታ ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን ሰብስክራይብ በማድረግ እንደዚሁም ደግሞ የደወል ምልክቱን በመጫን በዚህ ቻናል የሚተላለፉ እጅግ ጠቃሚ የሆኑ የቴክኖሎጂ ትምህርቶች እንደዚሁም ደግሞ የተለያዩ ፕሮግራሚንግ እና የዌብ ዴቨሎፕመንት ትምህርቶች ፒኤችፒን ጨምሮ በየጊዜው ቪዲዮ ሲለቀቅ በኖቲፊኬሽን አማካኝነት ማስታወሻ ይደርሳችኋል ማለት ነው። እስከዛሬ የተሰሩ ቱቶሪያሎች የኤችቲኤምኤል፣ ሲኤስኤስ፣ ጃቫስክሪፕት፣ ማይስኪኤል እንደዚሁም ደግሞ ፒኤችፒን ጨምሮ ያለፋችሁ ካላችሁ እዚህ ቪዲዮ ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። እሱን ተጠቅማችሁ ማየት መማር ትችላላችሁ ማለት ነው። ስለዚህ ጊዜ ሳናጠፋ ወደ ዛሬው ርዕሳችን እንለፍ። ኦኬ እንግዲህ ተመልሰን ተገናኝተናል። ስለዚህ በዛሬው ፕሮግራማችን እዚህ ጋር እንደምታዩት ወደ 6 አይነት የፒኤችፒ ኦፕሬተሮችን ከቨር እናደርጋለን ማለት ነው። ሶ እያንዳንዱን እናያለን፣ በቀጥታ ወደዛው እንለፍ። ስለዚህ ፒኤችፒ ኦፕሬተር ኦፕሬተር የምንለው ምንድን ነው? መጀመሪያ ኦፕሬተርስ አር ዩዝድ ቱ ፐርፎርም operations on variable and values የተለያዩ ቫሪያብሎችን ወይም ቫሪያብል ቫሊዩ አሳይን የሆኑ ቫሪያብሎችን እንደዚሁም ደግሞ ሲምፕሊ ቫሊዩዎችን ኦፕሬት ለማድረግ ወይም ፐርፎርም ለማድረግ የተለያዩ ኦፕሬሽኖችን ማቴማቲካል የሆኑ ኦፕሬሽኖችን ወይም ደግሞ ሎጂካል ሊሆኑ ይችላሉ ወደ 6 አይነት ኦፕሬተሮችን እነሱን እንዴት አድርገን ኦፕሬት ማድረግ እንችላለን ወይም ደግሞ የሆነ ኦፕሬሽን ፐርፎርም ለማድረግ ይጠቅማል ኦፕሬተር ማለት ነው። ስለዚህ በፒኤችፒ የሚሆን በማንኛውም ኤኒ ፕሮግራሚንግ ላንጉጅ የኮምፒውተር ፕሮግራሚንግ ላንጉጅ ኦፕሬተሮችን የምንጠቀምበት እጅግ በጣም ሰፊ እድል አለ። በተለያየ መንገድ ኦፕሬተሮችን ብዙ ጊዜ እንጠቀማለን ማለት ነው። ስለዚህ ሁሉንም ኦፕሬተሮች ማወቅ ግድ ስለሆነ እስከ መጨረሻ ድረስ ቪዲዮውን እንድትከታተሉ ይጋብዛለሁ ማለት ነው። ሰው ፒኤችፒ ዲቫይድስ ኦፕሬተር ኢን ዘ ፎሎዊንግ ግሩፕስ ፒኤችፒ ኦፕሬተሮችን በሚከተሉት ግሩፕ ክላስፋይ ያደርጋቸዋል ማለት ነው። ኦልሞስት ሁሉም በሚባል ደረጃ እዚህ ጋር ሊስት ተደርገዋል። አንድ ሁለት ኦፕሬተሮች ናቸው የሚቀሩት። በራሳችሁ በቀላሉ ማየት የምትችሏቸው ስለሆኑ ሁለቱ ተቀንሰዋል ማለት ነው። ቪዲዮዋችን እንዳይረዝም እነዚህ በጣም ቤዚክ የሆኑና በተደጋጋሚ የምንጠቀማቸው 6 ኦፕሬተሮች እነዚህ ናቸው ማለት ነው። ስለዚህ የመጀመሪያው አርቲሜቲክ ኦፕሬተር የምንለው ነው። አርቲሜቲክ ከስሙ እንደምንነሳው ማቴማቲካል የሆኑ ሲምፕል ኦፕሬሽኖችን የምንሰራበት ማለት ነው። መደመር፣ መቀነስ፣ ማባዛት፣ ማካፈል፣ ሪማይንደር እንደዚሁም ደግሞ ኤክስፖኔንሻል ሊሆን ይችላል። እነዚህ ነገሮች የምንሰራበት ኦፕሬተር አርቲሜቲክ ኦፕሬተር ይባላል። ሁለተኛው አሳይመንት ኦፕሬተር ነው። እንደምታውቁት ከዚህ በፊት የምንጠቀምበታለን። አሳይመንት ኦፕሬተር በእኩል ይሆናል ምልክት የሚወከል ነው፣ ሲምቦላይዝ ይሆናል ማለት ነው። ስለዚህ ከሰሙ እንደምትረዱት አሳይን ማድረግ ነው። አሳይን ኤ ቫሊዩ ፎር ኤ ቫሪያብልስ አንድን ቫሊዩ ለቫሪያብል አሳይን ማድረግ ወይም ማስቀመጥ፣ አንድ ኮንቴነር ወይም ቫሪያብል ውስጥ ቫሊዩ ማስቀመጥ ስንፈልግ አሳይመንት ኦፕሬተር እንጠቀማለን። ስለዚህ የተለያዩ አሳይመንት ኦፕሬተሮች አሉ። እነሱንም አሁን ወደኋላ አካባቢ እናያቸዋለን ማለት ነው። ሶስተኛው ኮምፓሪዥን ኦፕሬተር ይባላል። ከስሙ እንደምትረቱ ይሄ ደግሞ ኢን ኦርደር ቱ ኮምፔር ቱ ኦር ሞር ቫሪያብልስ ኦር ቫሊዩስ ሁለትና ከዛ በላይ የሆኑ ቫሊዎችን ወይም ቫሪያብሎችን ኮምፔር ኤን ኮንትራስት ለማወዳደር የሚጠቅመን የኦፕሬተር አይነት ኮምፓሪዥን ኦፕሬተርስ ይባላሉ። እነሱን እናያለን፣ የተለያዩ ናቸው። ሌላው ኢንክሪመንት ኤንድ ዲክሪመንት ኦፕሬተር ከስሙ እንደምትረዱት ይህም ኢንክሪዝ ለማድረግ እና ዲክሪዝ ለማድረግ በሆነ ኮንስታንት ቫሊዩ አንድን ቫሪያብል በእያንዳንዱ ዙር ምን ያክል በሆነ መጠን እንዲጨምር ወይም እንዲቀንስ የምንፈልግበት አጋጣሚ ይኖራል። ለምሳሌ ሉፒንግ ስቴትመንቶችን ስንጠቀም ማለት ነው። ስለዚህ ኢንክሪመንት እና ዲክሪመንት ኦፕሬተሮች እንዴት አፕላይ ማድረግ እንደምንችል እሱንም የምናይ ነው የሚሆነው። ሌላው ሎጂካል ኦፕሬተር ነው የሚባለው። ሎጂካል ኦፕሬተር ይባላል አምስተኛው ማለት ነው። ሎጂካል ከስሙ እንደምንረዳው ሎጂክ የሆኑ ኦፕሬተሮችን የምንጠቀምበት ነው። ስለዚህ ከሎጂካል ኦፕሬተሮች ውስጥ 3 ቤዚክ የሆኑትን ኤንድ ኦር እና ኖት ኦፕሬተርን እንዴት መጠቀም እንደምንችል እናያለን ወደኋላ ማለት ነው። የመጨረሻው ስትሪንግ ኦፕሬተር ነው። ስትሪንግ እንግዲህ በባለፉት ቱቶሪያላችን አይተናል። ስትሪንግ ኢዝ ኤ ሲኩዌንስ ኦፍ ካራክተርስ ብለናል። ስለዚህ ካራክተሮችን የያዘ አንድ ስትሪንግ
እንዴት ነው የተለያዩ ኦፕሬተሮችን መጠቀም የምንችለው? አሳይመንት ዊዝ ኮንካቴኔሽን ወይም ደግሞ ኮንካቴኔሽን በሁለት ኦፕሬተሮች አሉት። እነሱንም ወደ መጨረሻ አካባቢ የምናያቸው ይሆናል። ስለዚህ ሌታስ ዋን ባይ ዋን። ኦኬ፣ የመጀመሪያው ስናይ እንግዲህ አርትሜቲክ ኦፕሬተር ነው የምናየው። የአርትሜቲክ ኦፕሬተር ዩዝ ዊዝ ኑመሪክ ቫሊዩስ ቱ ፐርፎርም ኮመን አርትሜቲካል ኦፕሬተርስ። ኮመን የሆኑ አርትሜቲካል የሆኑ ኦፕሬሽኖችን ፐርፎርም ለማድረግ የሚጠቅመን ቁጥር ላይ የምንጠቀመው ወይም ደግሞ ኑመሪክ ቫሊዩ ላይ የምንጠቀመው የኦፕሬተር አይነት ነው ማለት ነው። ሶ እዚህ ጋር እንግዲህ ቴብሉ ላይ እንደምታዩት ሊስት የሆኑ የተለያዩ አርትሜቲክ ኦፕሬተሮች አሉ። የመጀመሪያው አዲሽን ነው። እዚህ ጋር እንደምናየው ለመደመር ለፎር ኤግዛምፕል እዚህ ጋር ኤክስ ኤንድ ዋይ የሚባሉ ሁለት ቫሪያብሎችን መደመር እንችላለን ማለት ነው። ፎር ኤግዛምፕል ኤክስ ቫሊዩ ሲክስ ቢሆን የዋይ ቫሊዩ ፎር ቢሆን፣ ሶ አድ ስናደርገው ቫሊዩ ስንት ይሆናል? ቴን ይሆናል ማለት ነው። ይሄኛው ሁለተኛው ኦፕሬተር ሰብትራክሽን ነው፣ ለመቀነስ የሚያገለግለን ነው። ሶ ሲክስ ማይነስ ፎር ብናደርገው ቱን እናገኛለን ማለት ነው። ይሄኛው ማባዛት ነው። ይሄኛው ደግሞ ዲቪዥን ነው፣ ማካፈል ስድስት ለአራት ስናካፍል 1.5 ፍሎቲንግ ፖይንት እናገኛለን ማለት ነው። እዚህ ጋር በፐርሰንት ምልክት የምታዩት ደግሞ ይሄ ፐርሰንት ምልክት በፐርሰንት የተገለጸው ሞጁሎ ኦፕሬተር ይባላል። ይሄ ለምንድን ነው የሚያገለግለን? ኢን ኦርደር ቱ ጌት ዘ ሪመንደር ኦፍ ኤ ነምበርስ፣ አንድን ቁጥር ለአንድ ቁጥር ስናካፍል ቀሪ ካለው ያንን ቀሪ ለመቀበል ወይም ቀሪውን ለማወቅ የሆነ ቁጥር ለሆነ ተካፍሎ የሚቀረውን ቀሪ ቀሪ የሚኖረው ከሆነ ያንን ቀሪ የምናገኝበት የኦፕሬተር አይነት ነው ማለት ነው። የመጨረሻው ኤክስፖኔንሽያል ነው። ኤክስፖኔንሽያል እንግዲህ ፓወር የምንለው ነው። በማትስ ብዙ ጊዜ ፓወር ወይም ኤክስፖኔንሽያል ልንለው እንችላለን። ስለዚህ ሲክስ ፓወር ኦፍ ፎር ለማድረግ ወይም ደግሞ አንድ ቫሪያብል ኤክስ ፓወር ኦፍ አዘር ቫሪያብል ዋይ የሚለውን ቫሊዩ ለማግኘት የምንጠቀመው ኦፕሬተር ኤክስፖኔንሻል ይባላል። እንግዲህ እዚህ ጋር በተሰጠው ኤግዛምፕል ኤክስ ቫሊዩ ሲክስ ነው፣ የዋይ ቫሊዩ ፎር ነው። ስለዚህ ኤክስ ሲክስ ዘ ፓወር ኦፍ ፎር የሚለውን ለመግለጽ ከፈለግን ዶላር ኤክስ ደብል ስታር እንጠቀማለን፣ ኤክስፖኔንሻል ለመጠቀም ማለት ነው። ዘ ፓወር ኦፍ ይሆነ። ስለዚህ ሲክስ ዘ ፓወር ኦፍ ፎር ማለት ነው። ሙልቲፕላይ ሲክስ ባይ ኢትሰልፍ ፎር ታይምስ ማለት ነው። ስድስትን አራት ጊዜ ራሱን በራሱ ማባዛት ዊ ዊል ጌት 1296 የሚል ቫሊዩ እናገኛለን ማለት ነው። ስለዚህ እነዚህ አርትሜቲክ ኦፕሬተር ይባላሉ። የተወሰኑትን ሳምፕል ኤግዛምፕል መጨረሻ ላይ በስክሪፕት እየጻፍን እናያለን። ወደ ቀጣዩ ወደ ሁለተኛው ስናልፍ አሳይመንት ኦፕሬተር ነው። እንግዲህ ሁለተኛው አሳይመንት ኦፕሬተር የምንለው ቅድም እንደነገርኳቸው ኢን ኦርደር ቱ አሳይን ቫሊዩ ፎር ኤ ቫሪያብልስ፣ አንድን ቫሊዩ ወይም አንድን ቫሊዩ ወደ ቫሪያብል አሳይን ለማድረግ ወይም ደግሞ ቱ ራይት ኤ ቫሊዩ ቱ ኤ ቫሪያብል፣ ክሬት ያደረግነው ቫሪያብል ላይ የሆነ ዳታ ማስቀመጥ ስንፈልግ የምንጠቀመው አሳይመንት ኦፕሬተር በማተስ እኩል ይሆናል የምንለው በዚህ ደግሞ አሳይመንት ኦፕሬተር ብለን እንጠቀማለን ማለት ነው። ስለዚህ እዚህ ጋር እንደምታዩት የተለያዩ መንገዶች አሳይመንት ኦፕሬተርን መጠቀም እንችላለን ማለት ነው። ፎር ኤግዛምፕል ኤክስ አሳይንስ ዋይ ኦር ኤክስ ኢኳል ቱ ዋይ ስንል ዋይ ላይ ያለውን ዋጋ ወደ ኤክስ ገልብጥልኝ ማለት ነው። ለምሳሌ እዚህ ጋር ኤክስ ስድስትን ቢይዝ ዋይን አራት ቢይዝ በመሀል ይህንን ኦፕሬተር ብንጠቀም ኤክስ አሳይንስ ዋይ ብንለው ኤክስ የራሱን ቫሊዩ ስድስትን ይጥልና የዋይን ይቀበላል ማለት ነው። ስለዚህ ኤክስ ቫሊዩ ስንት ይሆናል? አራት ይሆናል ማለት ነው። እዚህ ጋር እንደምናየው የተለያዩ አገላለጾች አሉ። እነዚህ በጣም ጠቃሚ ስለሆኑ እነዚህም በደንብ እንድታዩ እፈልጋለሁ። ኤክስ ፕላስ ዚኳልስት ዋይ ኦር ኤክስ ፕላስ አሳይን ዋይ፣ ይሄ ማለት ከዚህኛው ጋር ተመሳሳይ ነው። ኤክስ እኩል ይሆናል ኤክስ ሲደመር ዋይ ማለት ነው። ኤክስ እና ዋይን ደምረህ መልሰ ኤክስ ላይ ገልብጥልኝ ማለት ነው። ኤክስ ፕላስ አሳይንስ ዋይ ማለት ኤክስ እና ዋይን ደምረህ ማን ላይ ገልብጥልኝ? ኤክስ ላይ። ኤክስ የያዘው ቫሊዩ ስድስት ነው፣ ዋይ የያዘው ቫሊዩ አራት ነው። ስድስት እና አራት እንደምረህ መልሰህ ማን ላይ ያስቀምጥልኝ? ኤክስ። ስለዚህ ኤክስ ስድስት ነበር የያዘው ወደ ማን ይቀየራል ማለት ነው? ወደ አስር ይቀየራል ማለት ነው። እዚህ ጋር ሰብትራክሽን የተጠቀምነው ስለዚህ ከኤክስ ላይ ዋይን ቀንሰህ ኤክስ ላይ ያስቀምጥልኝ ማለት ነው። ይሄ ደግሞ ይሄኛውን ረጅም ኦፕሬሽን በቀላል የምንጠቀምበት ሜትር ነው ይሄ ማለት ነው። ሶ ስለዚህ ኤክስ ስድስት ነው፣ ዋይ ደግሞ አራት ነው። ስድስት ሲቀነስ አራት ሁለት፣ ሁለትን ማን ላይ ይገለብጥልኛል? ኤክስ ላይ። ስለዚህ የዚህ ቫሊዩ ሁለት ይሆናል ማለት ነው። እዚህ ጋር ደግሞ ኤክስ እና ዋይን አባስተህ ኤክስ ላይ ገልብጥልኝ ማለት ነው። ይሄ ኤክስ እና ዋይን አባስተህ ኤክስ ላይ ገልብጥልኝ ማለት ነው። ሶ ኤክስ እና ዋይ ኤክስ ስድስት ነው፣ ዋይ አራት ነው። ሲባዛት ዩኒፎር ነው። ስለዚህ የኤክስ ቫሊዩ ወደ ማን ይቀየራል? ወደ ቲዮኒፎር ይቀየራል ማለት ነው። ስለዚህ እነዚህ የተለያዩ መንገዶች ናቸው ማለት ነው። እዚህ ጋር እንደምናየው የመጨረሻውን ልንገራችሁ እና ልለፍ። ኤክስ ሞጅሎ አሳይንስ ዋይ ኦር ኢዝ ኢኳልስ ቱ ዋይ፣ ይሄ ማለት ምን ማለት ነው? ኤክስን ለዋይ አካፍለህ ቀሪውን
ያለውን ቀሪ ኤክስ ላይ ገልብጥልኝ ማለት ነው። ስለዚህ እዚህ ጋር የተሰጠው ኤግዛምፕል ስድስትን ለአራት አካፈለ። ስድስት ሲካፈል ለአራት አንዳንድ ይደርሰዋል። ስለዚህ ቀሪ ስንት ነው ማለት ነው? ቀሪ ሁለት አለ። ያን ቀሪ ማን ውስጥ ማን ላይ ገልብጥልኝ ማለት ነው? ኤክስ ላይ ያስቀምጥልኝ። ስለዚህ የኤክስ ቫሊዩ ስድስት ነበር መጀመሪያ ላይ። አሁን ግን የኤክስ ቫሊዩ ስንት ይሆናል? ሁለት ይሆናል ማለት ነው የኤክስ ቫሊዩ። ስለዚህ ሞጁሎ ማለት ሪሜንደር ቀሪውን መያዝ ማለት ነው። ስድስት ሲካፈል ለአራት አንዳንድ ደርሰውና ቀሪ ሁለት አለ። ያ ቀሪ ሪሜንደር ይባላል። ይህን ቀሪ የምናገኝበት ኦፕሬተር ደግሞ ሞጁሎ ኦፕሬተር ይባላል። በነገራችን ላይ ሞጁሎ ኦፕሬተር በሌሎች ፕሮግራሚንግ ላንጉጆችን በሲ ፕላስ ፕላስ፣ በጃቫ እንደዚሁም በሌሎች ፕሮግራሚንግ ላንጉጆች ሞጁሎ ኦፕሬተር ወይም ይሄ የፐርሰንት ምልክት ሪመንደርን ለማግኘት በሁሉም ፕሮግራሚንግ ላንጉጆች የምንጠቀምበት የሞጁሎ ኦፕሬተር ሳይን ነው ማለት ነው። ወደ ሶስተኛው ስናልፍ ኮምፓሪዥን ኦፕሬተር ይባላል። መግቢያ ላይ ነገራቸዋለሁ። ይህም ለማወዳደር ማወዳደሪያ ምልክቶች፣ በቃ ማወዳደር ሁለት ነገሮችን ከዛ በላይ የሆኑ ነገሮችን ለማወዳደር ስንፈልግ የምንጠቀምበት ነው። ስለዚህ እዚህ ጋር እንደምታዩት እነዚህ ምልክቶች አሉ። ይሄ ኢኳል ማለት ነው። አሁን በማትስ እኩል ይሆናል፣ አንድ እኩል ይሆናል ነው። በፕሮግራሚንግ ላንጉጆች ደብል ኢኳል ስንጠቀም እኩል ይሆናል የሚለውን እየተጠቀምን ነው ማለት ነው። አንድ ጊዜ እኩል ይሆናልን ከተጠቀም ቅድም የነገርኳቸው የአሳይመንት ኦፕሬተር አሳይን ለማድረግ ቫሊዩ ለመገልበጥ ወይም ቫሊዩ ራይት ለማድረግ ነው እንጂ የሚጠቅመን እንደ ማትሱ አንድ እኩል ይሆናል ብንጠቀም ፒኤችፒ ወይም በሌሎች ፕሮግራሚንግ ላንጉጆች እንደ እኩል ይሆናል ምልክት አይወሰድም ማለት ነው። ሶ እዚህ ጋር ደብል ኢኳል ማለት ኢኳል ማለት ነው። የማትሱ አንዱ ኢኳል በፕሮግራሚንግ ላንጉጆ ደብል ኢኳል ነው የምንጠቀም ማለት ነው። ሶ እዚህ ጋር ለምሳሌ 5 ኢኳል ቱ 8 አምስት ከስምንት ጋር እኩል ነው እያልኩት ነው። ስለዚህ ሪተርን የሚያደርግልኝ ስክሪፕቱን ብጽፈው ፎልስ ነው የሚለኝ፣ ምክንያቱም አምስትና ስምንት እኩል ስላልሆኑ። ይሄኛው ምልክት ኖት ኢኳል ነው። ኖት ኢኳል ኢዝ ኖት ኢኳል ማለት ነው። ስለዚህ አምስት ከስምንት ጋር እኩል አይደለም እያልኩት ነው። አይደሉም ማው ትሩ ይለኛል ማለት ነው። ይሄኛው ግሬተር ዛን ነው። ይሄኛው ለስ ዛን ሳይን፣ እነዚህ ኮመን ናቸው ማትስ ላይ። ይሄ ግሬተር ዛን ኦር ኢኳል ቱ፣ ይሄኛው ደግሞ ለስ ዛን ኦር ኢኳል ቱ። እንዳስፈላጊነቱ በሚያስፈልገን ሁኔታ በዚህ መንገድ ልንጠቀምባቸው እንችላለን ማለት ነው። ሌላው ኢንክሪመንት ኤንድ ዲክሪመንት ኦፕሬተር ነው። ይህም ቅድም እንደነገርኳችሁ ኢን ኦርደር ቱ ኢንክሪዝ ባይ ሰም ቫሊዩ፣ አንድም ቫሪያብል በሆነ ቫሊዩ ኢንክሪዝ ለማድረግ ወይም ዲክሪዝ ለማድረግ። ይሄ ብዙ ጊዜ የሚጠቅመን መቼ ነው? ኢንክሪመንት እና ዲክሪመንት ሉፒንግ ስቴትመንት ላይ ወይም ይሄ ኢፍ ኢልስ ስቴትመንቶች ላይ ስንጠቀም አይተሬት የሚያደርግ ኮድ ከሆነ ወይም ስክሪፕት ከሆነ በሆነ ዙር ለምሳሌ ከአንድ እስከ አስር ያሉ ቁጥሮችን ከአንድ እስከ አስር ያሉ ቁጥሮችን ራን ማን ነው ዲስፕሌይ ማድረግ ብፈልግ አንድን ካወጣ በኋላ ሁለትን እንዳወጣ በአንድ ኢንክሪዝ እንዳደርግ ነው የምፈልገው ማለት ነው። ስለዚህ ወደፊት እናየዋለን እነዚህ ሉፒንግ ስቴትመንቶች ስለምናያቸው እዛ ቶራ ላይ እናየዋለን። ስለዚህ ለማንኛውም ኢንክሪመንት እና ዲክሪመንት፣ ፕሪ ኢንክሪመንት እና ፖስት ኢንክሪመንት እንደዚሁም ፕሪ ዲክሪመንት እና ፖስት ዲክሪመንት ተብለው ይከፈላሉ። ስለዚህ እዚህ ጋር እንደምታዩት ፕሪ ኢንክሪመንት ማለት ቫሊዩ ራን ከመሆኑ በፊት በአንድ እንዲጨምር ነው። ለምሳሌ ኤክስ ስድስትን ቢይዝ ፕሪ ኢንክሪመንት ተጠቅመን ኢኮ ብናደርገው ወይም ዲስፕሌይ ብናደርገው በአንድ ወይም በአንድ ይጨምራል ማለት ነው። ስለዚህ ፖስት ኢንክሪመንት የምንለው ደግሞ አንድ ዙር ኦሪጂናል ቫሊዩን ዲስፕሌይ ካደረገ በኋላ በሁለተኛው ዙር ምን እንዳደርግልን ነው? በአንድ እንዲጨምርልን። ፖስት ማለት አንድ ጊዜ ራን ካደረገ በኋላ ሁለተኛ ዙር ከመጣ ምን አድርግልኝ? በሆነ ቫሊዩ ጨምርልኝ ማለት ነው። በሆነ ቫሊዩ ጨምርልኝ። ዲክሪመንት የዚህ ተቃራኒ ነው። እዚህ ጋር ፕሪ ኢንክሪመንት ቀድመን ማይነስ ማይነስ ካደረግን አንድ ቫሊዩ ራን ከመሆኑ ማነው ኢኮ ከመሆኑ ወይም ደግሞ ዲስፕሌይ ከመሆኑ በፊት በሆነ ቫሊዩ እንደዚህ ኖርማሊ ከጻፍ ነው በአንድ ቀንስልኝ ማለት ነው። በሁለት በሶስት ማድረግ እንችላለን፣ ቁጥሩን እዛው ላይ በመቀነስ በመጻፍ ማለት ነው። ስለዚህ ቀድሞ የነበረውን ቫሊዩ በአንድ እንዲቀንስልኝ ከፈለግኩ ማለት ነው። ይሄ ፖስት ኢንክሪመንት የምንለው። ፖስት ዲክሪመንት የምንለው ደግሞ አንድ ጊዜ ራን ከሆነ በኋላ ሁለተኛ ዙር አይተሬት የሚያደርግ ከሆነ ለሁለተኛው ዙር በዚህ መጠን ዲክሪመንት አድርግልኝ ወይም ቀንስልኝ የምንለው ነው ማለት ነው። ይሄን ፕራክቲካሊ በኤግዛምፕል ስናየው የበለጠ ግልጽ ይሆንላችኋል። ሌላው ሎጂካል ኦፕሬተር ነው። ይሄን ቅድም ነግሬያችኋለሁ። ሶስት ቤዚክ የሆኑ ሎጂካል ኦፕሬተሮች አሉ፣ ሌሎችም እንዳሉ ሆነው ማለት ነው። ስለዚህ ኤንድ ኦር እና ኖት ይባላሉ። ኤንድ የምንለው ምልክቱ እንግዲህ ደብል ኤንድ የምንጠቀም ከሆነ ኤንድ ይሆናል። ይሄ ደግሞ ይህን የፓራላል በማትስ ፓራላል የምንለውን ምልክት የምንጠቀም ከሆነ እንደ ኦር ያገለግለናል ማለት ነው። ይሄኛው የቃላገኖ ምልክት ደግሞ እንደ ኖት ያገለግለናል ማለት ነው። እዚህ ጋር ኤግዛምፕሉን ዩት ሲክስ ኤክስ የያዘው ቫሊዩ ስድስት ቢሆን ዋይ ሶስት ቢሆን
ይህን ስክሪፕት ብጽፍለት ኤክስ ያንሳል ከአስር ኤክስ ያንሳል ከአስር ስድስት ያንሳል ከአስር ማለት ነው። ይሄኛው ትሩ ሆነ ማለት ነው። ኤንድ ዋይ ግሬተር ዛን ዋን ዋይ ሶስት ነው። ስለዚህ ሶስት ከማን ይበልጣል? ከአንድ። መልሱ ምን ይሆናል? ትሩ። ልዩነታቸው እዚህ ጋር ባጭሩ ኤንድ የምንለው በኤንድ የተያያዙ ሁለት ስቴትመንቶች ሁለቱም ትሩ ከሆኑ ትሩ ይሆናል፣ ከዛ ውጭ ፎልስ ነው ቫሊዩ ማለት ነው። ስለዚህ ለምሳሌ ይሄ የመጀመሪያው ኤክስ ለስ ዛን ቴን የሚለው ትሩ ሆኖ ይሄኛው ፎልስ ቢሆን መልሳችን ፎልስ ነው የሚሆነው። ስለዚህ በኤንድ ትሩ የሚል መልስ የምናገኘው ጆይን የተደረጉት ሁለቱ ኦፕሬሽኖች ሁለቱም ትሩ ከሆኑ ብቻ ነው። ኦር ግን አማራጭ ነው ይሄ ወይም ይሄ። ከሁለቱ ኮንዲሽን አንዱ ሳተስፋይ ካደረገ ትሩ ይሆናል። ፎልስ የመሆን እድል የሚኖረው መቼ ነው? ሁለቱም ፎልስ ከሆኑ ብቻ ነው፣ ኦር ላይ ማለት ነው። እዚህ ጋር እንደምታዩት አሁን ኤክስ ኢኳል ቱ ሲክስ ዋይ ኢኳል ቱ ትሪ ኤክስ እኩል ይሆናል አምስት ብየዋለሁ፣ ዋይ እኩል ይሆናል አምስት። የኤክስ ቫሊዩም አምስት ነው፣ የዋይ ቫሊዩም አምስት ነው አልኩት። ሁለቱም ፎልስ ነው፣ ይህም ፎልስ ነው፣ ይህም ፎልስ ነው። ስለዚህ ሪዛልቱ ምን ይሆናል? ፎልስ። ለምሳሌ እዚህ ጋር በአምስት ቦታ ስድስት ብተካው ኤክስ ኢኳል ቱ ሲክስ ይሆናል ማለት ነው። ስለዚህ ኤክስ ኢኳል ቱ ሲክስ የሚለው ትሩ ስለሆነ ይሄኛው ፎልስ ሁለተኛው ፎልስ ቢሆንም እንኳ አንዱ ትሩ ከሆነ መልሳችን ሪተርን የሚያደርግልን መልስ ምንድን ነው? ትሩ ነው የሚሆነው ማለት ነው። ይሄ ኖት የምንለው ደግሞ የእሱን ተቃራኒ ነው የሚሰራል። የእሱን ተቃራኒ ሪቨርስ ነው የሚሰራው፣ ኔጌሽን። ስለዚህ ኤክስ ኢዝ ኢኳል ቱ ሲክስ ዋይ ኢዝ ኢኳል ቱ ስሪ ኖት ኤክስ ኢዝ ኢኳል ቱ ዋይ፣ ኤክስ እና ዋይ እኩል ናቸው ይላል ብራኬት ውስጥ ያለው። ይህን ኢቫሉዌት ካደረገ በኋላ የእሱን ተቃራኒ መልስ ይሰጠኛል ማለት ነው። እንደምታዩት እዚህ ጋር ኤክስ ስድስት ነው፣ ዋይ ደግሞ ሶስት ነው። ኤክስ እና ዋይ እኩል አይደሉም። መልሱ ምን ነበር የሚሆነው? ፎልስ። ምን አደረገው እዚህ ጋር? የእሱን ተቃራኒ ኖት ስለሆነ የተጠቀምኩት ይሄ እዚህ ውስጥ ያለው መልሱ ፎልስ ቢሆንም እንኳ ይሄኛው ኖት ተቃራኒ ስለሆነ እንዲሰጥ የሚያደርገው እዚህ ጋር መልሳችን ምን ሆኗል? ትሩ ሆኗል ማለት ነው። ይሄ የተገኘው መልስ የዛን ተቃራኒ ይሰጠናል ማለት ነው። ማንን ከተጠቀም? የኖት ሎጂካል ኦፕሬተርን ከተጠቀመ ማለት ነው። ሌላው እና የመጨረሻው ስትሪንግ ኦፕሬተር የሚባለው ነው። ስትሪንግ ኦፕሬተር የምንለው እንግዲህ ሁለት ኦፕሬተሮችን ይዘዋል። ስትሪንግ ሁለት ስትሪንጎችን በአንድ መርጅ አድርገን ፕሪንት ማን ነው ወይም ደግሞ ዲስፕሌይ ማድረግ ከፈለግን የኮንካትኔሽን ኦፕሬተር እንጠቀማለን ማለት ነው። ኮንካትኔሽን በዶት ነው የሚወክለው፣ በዶት ነው ፕራክቲካሊ እናየዋለን ወደኋላ። ስለዚህ ይሄን ዶት ከተጠቀም ቴክስት ዋን እና ቴክስት ቱ የተባሉ ሁለት ቫሪያብሎች የያዙትን ቫሊዩ መርጅ በማድረግ ወይም ኮንካትኔት በማድረግ ዲሲፕሌይ ያደርግልኛል ማለት ነው። ዲሲፕሌይ ያደርግልኛል። ይሄኛው ደግሞ ኮንካትኔሽን ዊዝ አሳይመንት ኦፕሬተር ነው። ስለዚህ ቅድም አሳይመንት ላይ እንዳየ ነው መጀመሪያ ኮንካትኔት ያደርጋል፣ ከዛ ወደ ማን ወደ መጀመሪያው ቫሪያብል ሁለቱንም አፔንድ አድርጎ ያስቀምጥልና ማለት ነው። ስለዚህ ይሄ ኮንካትኔሽን ዊዝ አሳይመንት ኦፕሬተር ባጭሩ አፔንድ ማለት ነው። ቴክስት ቱ እና ቴክስት ዋን ላይ ያለውን ቫሊዩ መርጅ አድርጎ ማን ላይ ያስቀምጠዋል? ቴክስት ዋን ላይ ያስቀምጠዋል። ባጭሩ ቴክስትቱን ቴክስት ዋን ላይ አፔንድ ያደርግልኛል ማለት ነው። ስለዚህ ኦፕሬተሮቹ አጠቃላይ እነዚህ ናቸው፣ ጀነራል ኮንሴፕታቸው ማለት ነው። አሁን ደግሞ ኤዲተራችን እንክፈትና ፕራክቲካል የተወሰኑ ኤግዛምፕሎችን ነን። ኦኬ እንግዲህ ኤዲቴሪንግ ክፍቻለሁ። እዚህ ጋር እንደምታዩት ቪዥዋል ስቱዲዮ እንደተለመደው አዲስ ፋይል ክሬት ማድረግ ይኖርብኛል። ኮንትሮል ኤን ቪ ክሬት አድርጋለሁ፣ ኮንትሮል ኤስ ቪ ሴቭ አድርጋለሁ። ሶ ዛሬ የምናየው ስለ ኦፕሬተር ስለሆነ ኦፕሬተር የሚል ስም ሰጠዋለሁ። የዛሬውን ፋይል ኦፕሬተር ኦፕሬተርስ ዶት ፒኤችፒ ብዬ ሴቭ አድርገዋለሁ ማለት ነው። ሶ አሁን ስክሪፕታችን መጻፋችን እንጀምራለን ማለት ነው። ስለዚህ ከአርቲሜቲክ ኦፕሬተር አንድ ወይ ሁለት ኤግዛምፕል እንጠቀም። ስለዚህ አንድ ቫሪያብል ክሬት ላድርግ መጀመሪያ፣ ወይም ደግሞ አርቲሜቲክ ስለሆነ ችግር የለውም ሲምፕሊ ቫሊዩን መጠቀም እንችላለሁ። ኤኮ ፋይቭ ፕላስ ሰቨን አምስት ሲደመር ሰባትን ኢኮ አድርግልኝ እያልኩት ነው። ሌላ ምን ልጨምር? ሞጁሎ ኦፕሬተር። ሞጁሎ ትንሽ ለብዙዎቻቸው አዲስ ሊሆን ስለሚችል ሞጁሎ እንጠቀም። ቲዮልቭ ሞጁሎ
ፋይቭ ሲወልቭ ሞጁሎ ፋይቭ። ስለዚህ በመጀመሪያው አምስትን እና ሰባትን ደምረው አስራ ሁለትን ይሰጠኛል ማለት ነው። ሁለተኛው ደግሞ አስራ ሁለትን ለአምስት ተካፍሎ ቀሪውን ይሰጠኛል። አስራ ሁለት ሲካፈል ለአምስት ስንት ነው? ሁለት ሁለት ይደርሰዋል። አምስት ጊዜ ሁለት ጊዜ አምስት አስር ነው። ስለዚህ ቀሪ ሁለት አለ። የዚህ መልስ አስራ ሁለት ይሆናል። የዚህኛው መልስ ደግሞ ሁለት ይሆናል ማለት ነው። ሌላው አንድ ኤክስፖኔንሻል ልጨምር። ሲምፕል የሆነ ኤክስፖኔንሻል ኦፕሬሽን እንስራ። ሲክስ እንግዲህ ኤክስፖኔንሻል ፋንክሽንን ወይም ፓወርን ለመጠቀም ደብል ስታር ነው ብለናል። ሲክስ ዘ ፓወር ኦፍ ቱ። ሲክስ ዘ ፓወር ኦፍ ቱ ማለት ስድስት ሲባዛ በስድስት ማለት ነው። 36 የሚል መልስ እንደሚሰጠን ኤክስፔክት እናደርጋለን ማለት ነው። ስለዚህ የመጀመሪያው 12 ይሄኛው 2 ይሄኛው 36 የሚል መልስ ይሰጠናል ማለት ነው። ሶ ራን ከማድረጋችሁ በፊት አፓቼ ማብራታችሁን ወይም ሰርቨራችሁ ራን መሆኑን ቼክ አድርጎ እኔ ቀድሜ ስላስተካከልኩ ራን ሆኗል ማለት ነው። ሶ ምንድነው የሚያስፈልገኝ? ብራውዘራችንን ከፍትና ይህን ስክሪፕት ራን አድርገን እንየው። ስለዚህ እዚህ ጋር ኦፕሬተርስ ዶት ፒኤችፒ የምትለዋን ክሊክ አድርጋለሁ። ኦኬ ብሬክ ስላልተጠቀምን እንግዲህ መልሱን መርጅ አድርጎብናል። ስለዚህ ወደዚህ እንመለስና ብሬክን በመሀል ኒው ላይን አዲስ አዲስ መስመር እንዲያስታውቀን አዲስ አዲስ መስመር እንዲያደርግልን ብሬክን ዲሲፕላይ እናደርግ በመሀል ማለት ነው። ኦኬ ሴቭ አድርገው። ስለዚህ እዚህ ልምጣና ሪፍሬሽ ላድርግ። ይሄው እንደምታዩት አሁን በተለያየ ላይን አድርጎልኛል ሪዛልታችን። ኦኬ እዚህ ጋር እንደምታዩት እንግዲህ ይቺ የመጀመሪያው 12 5 ሲደመር 7 አድርጎ ያመጣልኝ ነው። ሁለተኛዋ ደግሞ 12 ሲካፈል ለ5 ሁለት ሁለት ደርሶ ቀሪ ሁለት ይኖረዋል። ስለዚህ ሞጁሎ ሪሜንደሩ ሁለት ነው ማለት ነው። ይሄ ደግሞ ኤክስፖኔንሻል ፋንክሽን ነው። ሲክስ ፓወር ኦፍ ቱ ማለት ነው። ስድስት ሲባዛ በስድስት 36 የሚለውን ሪዛልት ሰጥቶናል ማለት ነው። ስለዚህ በዚህ መንገድ አርትሜቲክ ኦፕሬተሮችን በቀላሉ መጠቀም እንችላለን ማለት ነው። ሶ ይህን ኮመንት ስላድርገው እና ወደ ቀጣዩ ኦፕሬተር እንሂድ። ስለዚህ ሁለተኛው አሳይመንት ኦፕሬተር ነው። አሳይመንት ኦፕሬተር ደግሞ እስኪ ቫሪያብሎችን ክሬት ብናደርግ የተሻለ ይሆናል። እሱን ለማሳየት ዶላር ኤክስ ኤክስ የሚባል ቫሪያብል ስድስትን ይዟል። ኤንድ አነዘር ቫሪያብል ዋይ አሳይንስ ፎር። ስለዚህ ኤክስ ስድስትን ይዟል፣ ዋይ ደግሞ አራትን ይዟል። ስለዚህ አሁን አሳይመንት ልንሰራ ነው ማለት ነው። ኢኮ ዶላር ኤክስ አሳይንስ ዋይ። አሁን እዚህ ጋር ምንድን ነው እያደረኩ ያለሁት? ዋይ ሳይሆን እዚህ ጋር ቫሪያብል ስለሆነ ዶላር ሳይን ያስፈልገና። ኦኬ እዚህ ጋር ምንድን ነው እያደረኩ ያለሁት? ኤክስ ስድስትን ይዟል፣ ዋይ አራትን ይዟል። ምንድን ነው እያደረኩ ያለሁት? ዋይ ላይ ያለውን ቫሊዩ ማን ላይ ጻፍልኝ እያልኩት ነው? ኤክስ ላይ። ከዛ ኤክስን ምን አድርገው ራን አድርገው ማን ነው ዲስፕሌይ አድርገው እያልኩት ነው። ስለዚህ ዋይ አራትን የያዘው አራትን ማን ላይ ይወስደዋል? ኤክስ ላይ ይወስደዋል። ኤክስ ስድስትን ጥሎ ማንን ይይዛል? አራትን ይይዛል ማለት ነው። ሴብል አድርግና እስኪ ዲስፕሌይ አድርገው። እዚህ ጋር እንደምታዩት ኤክስ አራት ነው። አራት የሱ ቫሊዩ ሆኖ ሳይሆን አሳይን ስላደረግ ነው። ኤክስ ቫሊዩ ስድስት ነበር፣ አሁን አሳይን ስላደረግ ነው አራትን ይሰጠናል ማለት ነው። ሌላው በዛ ቅድም ባየናቸው መንገዶች እንዴት መጠቀም እንችላለን የሚለውን እኔ ሶ እዚህ ጋ ኢኮ ችኛውን ኮመንት ላድርጋት። ሳይመንት ኦፕሬተሯ እንዳትረብሸን። ኢኮ ዶላር ኤክስ ሲባዛ በዶላር ዋይ ለማን አሳይን አድርግልኝ ያልኩት ነው ለ ኤክስ ማለት ነው። ይሄ ምንድነው አሁን እዚህ ጋር የተጠቀምኩት ከዚህ ጋር ተመሳሳይ ነው። በጎን ላሳያችሁ
ኤክስ እና ዋይን አባስተህ ኤክስ ጋር ገልብጥልኝ ያልኩት ማለት ነው። ባጭሩ አሁን የጻፍኩት ከማን ጋር ተመሳሳይ ነው? ኤክስ የሚባለው ቫሪያብል እኩል ይሆናል ራሱ ኤክስ ሲባዛ በማን በዋይ ማለት ነው። ኤክስ እና ዋይን አባስተህ ማን ላይ ጨምርልኝ? ከኤክስ ላይ አስቀምጥልኝ፣ ኤክስ ላይ ራይት አድርግልኝ ማለት ነው። ስለዚህ የዚህ መልስ ምን መሰላችሁ የሚሆነው? ኤክስ 6 ነው፣ ዋይ 4 ነው። ሶ ኤክስ እና ዋይን አባስቶ ማን ላይ ነው እንዲጽፍ የፈለግኩት? ሁለት ነገሮችን በአንድ ላይ የተጠቀምኩት ማለት ነው። ኤክስ ላይ 6 ሲባዛ በ4 ስንት ነው? 24። 24ን ለማን እንዲሰጥልኝ የፈለግኩት? ለኤክስ። ስለዚህ የዚህ መልስ ምንድነው መሆን ያለበት? ቲዩኒፎርም መሆን አለበት ማለት ነው። ኤክስ እና ዋይን አባስቶ ኤክስ ላይ ራይት ያደርገዋል ማለት ነው። ሌታስ ሪፍሬሽ ኢት። ኦኬ ኤረር እያሳየኝ ነው። እዚህ ጋር የተፈጠረ ነው ስህተት። እንግዲህ ፒኤችፒ ኬን ሴንሲቲቭ ነው ብለናል ባለፈው። እዚህ ጋር ቫሪያብሉ ስሞል ነው ዋይ፣ እዚህ ጋር ካፒታል አድርጌ ተጠቅም ያለው በአጋጣሚ እንደሌላ ቫሪያብል አላቀውም እያለኝ ነው። ስለዚህ ስሞል አደርግለታለሁ። አሁን ራን ይሆናል ማለት ነው። ኦኬ እዚህ ጋር እንደምታዩት አሁን T24 የሚል መልስ አግኝተናል። ስለዚህ በዚህ መንገድ በቀላሉ አሳይመንት ኦፕሬተሮችን መጠቀም እንችላለን ማለት ነው። እዛ ጋር ቅድም ያየናቸው ቴብሎች ጋር በዛ መሰረት ያው ቪዲዮ ይሄ ኦፕሬተሮች ብዙ ስለሆነ ቪዲዮ እየረዘመ ስለሆነ ነው አንዳንድ ኤግዛምፕል እያሳየኋችሁ ያለሁት ማለት ነው። ስለዚህ በዚህ መንገድ እናንተ የበለጠ ፕራክቲስ ማድረግ ትችላላችሁ ማለት ነው። ሌላው ኮምፓሪዥን ኦፕሬተር ሲምፕል ነው፣ በራሳችሁ ሞክሩት። እሱን ምን ባሳያችሁ ጥሩ ነው፣ ሎጂካል ኦፕሬተሮችን እኔ ሎጂካል ኦፕሬተር ይህን ኮመንት ላድርገው እና የላይኞቹን ቫሪያብሎች እንዳለ ልጠቀም። ስለዚህ ኢኮ ኤንድ ልጠቀም፣ ኢኮ ዶላር ኤክስ እዚህ ኢኳልስ ቱ ሲክስ። ትክክል ነው አይደል ያደረኩት? የኤክስ ቫሊዩ ስንት ነው እያልኩን ነው፣ 6 ነው። እና ደግሞ የዋይ ቫሊዩ የዋይ ቫሊዩ ስንት ነው? ከላይ ይህም ቫሪያብል እየተጠቀምኩ ይህም ቫሊዩ እየተጠቀምኩ የዋይ ቫሊዩ ደግሞ 4 ነው አልኩት። ስለዚህ ምንድነው የሚያደርግልኝ አሁን እዚህ ጋር ሁለቱንም ነው ቼክ የሚያደርገው ማለት ነው። ዶላር ኤክስ 6 መሆኑን ቼክ ያደርጋል። ይሄ ትሩ ነው። ኤንድ ዶላር ዋይ ኢኳልስ ቱ 4 ነው። ይሄም ትሩ ነው። ሁለቱም ትሩ ከሆነ መልሳችን ምን ይሆናል? ትሩ ትሩ የሚል መልስ ይሰጠናል። ትሩ ወይም ዋን የሚል ዋን ማለት ትሩ ማለት ነው። ዜሮ ማለት ፎልስ ነው። ምናልባት የእናንተ ብራውዘር ላይ ዋን እና ዜሮ የሚል ከሆነ ዋን ማለት ትሩ ማለት ነው፣ ዜሮ ማለት ደግሞ ፎልስ ማለት ነው። እስኪ ሪፍሬሽ እናደርገው። ስለዚህ ትሩ የሚል መልስ ወይም ዋን የሚል መልስ ማግኘት ይኖርብኛል ማለት ነው። እዚህ ጋር እንደምታዩት የኔም ብራውዘር ያው ባርዳምፕ ስላልተጠቀምኩ ዋን እያለኝ ነው። ዋን ማለት ትሩ ነው ብያቸዋለሁ፣ ዜሮ ማለት ደግሞ ፎልስ ማለት ነው። እስኪ ፎልስ እንዲሆን እናደርገው። ፎልስ እንዲሆን ሎጂካል ኤንድ ኦፕሬተር ምንድን ነው ብያቸዋለሁኝ። ሁለቱም ትሩ ካልሆነ ትሩ የሚል መልስ አይሰጠን ነው። አንዱ እንኳ ቢሳሳት ብያቸዋለሁ። ስለዚህ እስኪ ዋይ 5 ነውን በለው። ስለዚህ ኤክስ ላይ የተቀመጠው ቫሊዩ ትክክል ነው። ይሄ ትሩ ነው፣ ይሄ ፎልስ ነው። ትሩና ፎልስ ሲገናኙ ማትስ ኮንሰፕት ያላችሁ ልጆች በደንብ ታውቁታላችሁ። ትሩና ፎልስ ሲገናኙ በሎጂካል ኤንድ ኦፕሬተር ፎልስ ነው የሚሰጡት። ሁለቱም ትሩ መሆን አለባቸው። ትሩ ነው። ስለዚህ ዜሮ ይለኛል አሁን ማለት ነው። ኦኬ ዜሮ ወይም ምንም ቫሊዩ ላይ ያሳይ ይችላል። ምንም ቫሊዩ እያሳየኝ አይደለም። ፎልስ ነው ማለት ነው። ፎልስ ነው ማለት ነው። ኦኬ ሌላ እዚህ ጋር እስኪ ይህን ወደ ኦር ልቀይረው፣ ወደ ኦር ብቀይረው ይሄን ፓራላል ምልክት ነው የምንጠቀመው። ይሄ ትሩ ነው፣ ይሄኛው ፎልስ ነው። ይሄ ትሩ ነው፣ ይሄኛው ፎልስ ነው። ስለዚህ አንዱ ስለተሳካ ትሩ የሚል መልስ ይሰጠኛል ማለት ነው። ትሩ የሚል መልስ ይሰጠኛል፣ ምክንያቱም ኦር ማለት አማራጭ ስለሆነ ማለት ነው። ይሄ እዚህ ጋር እንደምታዩት አሁን ዋን ሰጥቶኛል፣ ትሩ ማለት ነው። ትሩ ስለዚህ በዚህ መንገድ ሎጂካል ኦፕሬተሮችን በቀላሉ በመጠቀም የተለያዩ ኦፕሬሽኖችን ስክሪፕት ስንሰራ እንደ አስፈላጊነቱ ልንጠቀም እንችላለን። ሌላው ኖት ላሳየ፣ ኖት የሚል እዚህ ጋር ይህን ብራኬት ውስጥ ላስገባው እና ኖት ምንድን ነው? ተቃራኒ ነው ብያቸዋለሁ። የዚህ መልስ ምን ነበር? መጀመሪያ ያያችሁት የዚህ መልስ ትሩ ነው፣ አንድ ነው። አሁን እዚህ ጋር የኖትን ምልክት ቃል አጋነው ምልክት ተጠቀምኩበት። የትሩ ተቃራኒ ማን ነው? ፎልስ ነው። ስለዚህ ምንም አያሳየኝም ወይም ዜሮ ነው ያሳየኛል ማለት ነው። ወይም የእናንተ ብራውዘር ላይ ፎልስ ይላችኋል ማለት ነው። ትሩ ፎልስ ብሎ የሚመልስ ከሆነ የእናንተ ብራውዘር
ኦኬ ይላል እያለኝ ነው። ኦኬ ኤረራችን ምንድን ነው? እዚህ ጋር ብራኬቱን ከሰሚ ኮለን በኋላ ነው ያደረግነው። ሰሚ ኮለን ነው መጨረሻ ላይ መሆን ያለበት፣ ለዛ ነው አሁን ተስተካክሏል። ስለዚህ ምንም አያሳያኝም ወይም ዜሮ ይለኛል ማለት ነው። እዚህ ጋር እንደምታዩት ምንም ቫሊዩ የለም፣ ፎልስ ነው ማለት ነው። ፎልስ ነው። ስለዚህ በዚህ መንገድ ሎጂካል ኦፕሬተሮችን በቀላሉ መጠቀም እንችላለን ማለት ነው። ሌላው በጣም ኢንተረስቲንግ ፓርት ስትሪንግ ኦፕሬተር የምንለው ነው ማለት ነው። ስለዚህ ስትሪንግ ኦፕሬተርን እንዴት እንደምንጠቀም እዚህ ጋር አሳያችኋለሁ። ስለዚህ ስትሪንግ ማለት ሲኩዌንስ ኦፍ ካራክተር ነው። ሁለት ቫሪያብሎችን ክሬት ላድርግ። ኤ የሚባል ቫሪያብል ሄሎ የሚል ስትሪንግ የያዝልኝ፣ ሌላ አንድ ቫሪያብል ቢ ቢ የሚባለው ቫሪያብል ደግሞ ወርልድ የሚል የያዝልኝ ማለት ነው። ስለዚህ አሁን ሁለቱንም በአንድ ሄሎ ወርልድ ሲል ነው ትርጉም የሚሰጠው አይደለ? ስለዚህ ሄሎ ወርልድ ሆኖ እንዲወጣልኝ ከፈለኩ ኮንካትኔሽን ይጠቀማለሁ ማለት ነው። ስለዚህ እንደምታደርጉት ኢኮ የመጀመሪያው ቫሪያብል ኤ ኮንካትኔሽን ዶት ነው፣ ሁለቱንም መርጅ ማድረግ ማለት ነው። ኦኬ እዚህ ጋር ስፔስ ያስፈልገዋል። ሁለተኛው ቫሪያብል ቢ ነው። ስለዚህ ሄሎ ወርልድ አድርጎ ያወጣልኛል ማለት ነው። ስለዚህ እዚህ ጋር እንምጣና ሪፍሬሽ እናድርገው። እዚህ ጋር እንደምታዩት አሁን ሄሎ ወርልድ የሚል መርጅ የሆነ ቫሊዩ ሰጥቶኛል ማለት ነው። መርጅ የሆነ ቫሊዩ ሰጥቶኛል። ኦኬ ሁለተኛው የስትሪንግ ኦፕሬተር ዊዝ አሳይመንት ጋር እንዴት አፔንድ ለማድረግ ይጠቅመና ብለናል። እስኪ እዚህ ጋር አፔንድ ለማድረግ ይጠቅመናል። ስለዚህ ዶላር ሲ አንድ ቫሪያብል ክሬተር፣ ይሄ ቫሪያብል ደግሞ ምን ያዝልኝ ዶላር፣ ሁለቱም ቫሪያብሎች አሳይን አድርጎ የያዝልኝ ወይም ደግሞ ባጭሩ እዚህ ጋር ምን ላድርግ፣ አሳይመንት ስለሆነ የምጠቀመው ኤ ከዛ ኮንካቲኔሽን ዊዝዋት ቢ የሚባለው ቫሪያብል ከዛ እዚች ጋር መጥቼ ማንም ብቻ ነው ኢኮ ማድረግ የሚጠበቅብኝ። ተመሳሳይ የቅድሙ መልስ ይሰጠኛል፣ ግን ቅድም የተጠቀምኩት ሁለቱም ኮንካት አድርጌ ነው ዲስፕሌይ ያደረግኩት። አሁን ደግሞ አንዱን ብቻ ነው ዶላር ኤም ብቻ ነው ዲስፕሌይ የማድረገው፣ ምክንያቱም ኦልሬዲ አፔንድ አድርጎልኛል። ምንድን ነው እዚህ ጋር ያደረገው ኤን እና ቢን ኮንካት አድርጎ ማን ላይ ጨምሮልኛል ማለት ነው፣ ኤ ላይ ጨምሮልኛል። ይሄ ማለት ምን ማለት ነው? ልክ እንደ ቅድሙ አሳይመንት ኦፕሬተር ዶላር ኤ ዚ ኢኳልስ ቱ ኢትሰልፍ ቫሪያብል ኤ ኮንካት ዊዝ ቫሪያብል ቢ። ሁለቱ ኮንካት ሆነ ወደ ማን ተገልብጠዋል? ወደ ኤ ተገልብ። ከዚህ ጋር ተመሳሳይ ነው። ስለዚህ ሄሎ የሚለውን ከኤ ወርልድ የሚለውን ከቢ ወስዶ ማን ላይ ነው የጨመረው? ኤ ላይ። ስለዚህ ቢን ዲስፕሌይ ማድረግ አይጠበቅብኝም ሄሎ ወርልድ የሚለውን መልስ ለማግኘት፣ ምክንያቱም አፔንድ ስላደረኩት ማለት ነው። ስለዚህ ኢኮ ዶላር ኤ ኤ የሚባለውን ቫሪያብል ብቻ ራል አድርገው የተሟላ ሄሎ ወርልድ የሚል መልስ ይሰጠኛል ማለት ነው። እዚህ ጋር እንደምታዩት የመጀመሪያው እንዳይመስላችሁ እዚህ ጋር ወርልድ የሚለው ልቀይረ ዲጂቲዩብ ሄሎ ዲጂቲዩብ የሚል መልስ ይሰጠናል ማለት ነው። ኦኬ ሪፍሬሽ እናድርገው። ይሄው እዚህ ጋር እንደምታዩት ሄሎ ዲጂቲዩብ። ስለዚህ አፔንድ ማድረግ ችለናል ማለት ነው። ሁለቱም ቫሪያብል ቫሊዩ ወደ አንድ ቫሪያብል አፔንድ ማድረግ ቢን ወስዶ ኤ ላይ መቀጠል ወይም አፔንድ ማድረግ ማለት ነው። ሶ እንግዲህ ከሞላ ጎደል የፒኤችፒ ኦፕሬተሮች ስድስቱ እነዚህን ይመስላሉ ማለት ነው። ኮንሴፕቱን በደንብ ስላየን ፕራክቲካል ያላበዛሁት ያው ቀላልም ስለሆነ በዛም ላይ ቪዲዮ እንዳይረዝም እና እንዳትሰላችሁ በማሰብ ነው። እንደዚህም ሆኖ በጣም ረዝሟል። ስለዚህ በደንብ ይሄንን ቪዲዮ እዩትና ፕራክቲስ አድርጉ። ተጨማሪ ማብራሪያ የምትፈልጉ ከሆነ ኮመንት ላይ ጥያቄ፣ አስተያየት ማስቀመጥ ትችላላችሁ ማለት ነው። ስለዚህ ስትወጡ ይህን ቪዲዮ ላይክ አድርጉ። ሰብስክራይብ ያላደረጋችሁ ካላችሁ አሁንም ሰብስክራይብ እንድታደርጉ አበረታታችኋለሁ። ሰብስክራይብ ብታደርጉ ተጠቃሚ ትሆናላችሁ በዚህ ቻናል።
እጅግ ጠቃሚ የሆኑ ልትለወጡበት ወይም የተሻለ እውቀት እንድታገኙበት የሚያስችሉ ጠቃሚ የሆኑ ትምህርቶች ብቻ ናቸው የሚለቀቁት ማለት ነው። ስለዚህ ሰብስክራይብ አድርጉ፣ ኮመንታችሁን አስቀምጡ፣ አስተያየታችሁን ግለጹ፣ ለሌሎች ጓደኞቻችሁ ሸር ማድረጋችሁን አትርሱ። በቀጣይ ከዚህ አለፍ ስንል ማቴማቲካል ቀለል ያሉ ኦፕሬተሮችን አሁን አይተናል። በቀጣይ ደግሞ የተለያዩ ማቴማቲካል ፋንክሽኖችን ጠቃሚ የሆኑ ፋንክሽኖችን በክፍል 12 ይዤ እመጣለሁ ማለት ነው። እስከዛው ድረስ ይመቻችሁ ባይ